ውድ ተመልካቾቻችን ይህ የእማማ ሚዲያ ነው። አሁን ክቡር ሊቀ ትጉሃን መምህር ገብረ መስቀል መድረኩን ተቀብለው ያስተምሩናል። ወደሳቸው ወስዳቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የተከበሩ አባታችን መላከ ህይወት መምህር ላይከ ማርያም የዚህ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በመድኃኔዓለም ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በእግዚአብሔር ፈቃድ በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አረፈዳችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ የደረሳችሁ እግዚአብሔርን አመስግኑ። የዛሬው የትምህርታችን ርዕስ አንዱ ስለ ሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 እምናገኘው ኃይለ ቃል ነው። በዚህ ርዕስ ላይ ሶስት ነገር ተናግሬ አበቃለሁ። አንዱ ስለ ሁሉ ሞተ ሲባል የመጀመሪያው ነገር ለምን ሞተ ነው። ወገኖቼ የመጀመሪያው ትምህርታችን ለምን ሞተ? መሞት ለምን አስፈለገው? ጌታ ኢየሱስ ክርስቶስ መድኃኔዓለም ክርስቶስ መሞት ያስፈለገው ሰውን በመውደዱ ነው። በምንድነው ንገሩኝ? በምኑ ነው? ለወደደን አምላክ ምስጋና አቅርቡ። ክብር ለመድኃኔዓለም ይሁን። አዎ እሱ ነው የወደደን። እኛ አይደለንም የወደድነው። እኛ አይደለንም የሞትንለት። እሱ ነው የሞተልን። ፍቅር እንግዲህ እንደዚህ ነው። ፍቅር ሰሃቦ ለወልድ ሃያን መንበሩ አብጾ እስከ ለሞት ይላል። ኢየሱስ ክርስቶስን ከላይ ከሰማየ ሰማያት ወደዚህ ያመጣው የሳበው የሰው ፍቅር ነው ይላል። የማ ፍቅር ንገሩኝ? አዎ አንደኛው የመጀመሪያው መልእክታችን ይሄ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ስትመለከቱ እንዲህ የሚል ኃይለ ቃል እናገኛለን። እግዚአብሔር ሰውን በመልኩ ፈጠረው። ሰውን በመልኩ ፈጠረው። እንዴት አከበረው! የሚገርም ነው። እግዚአብሔርን እንዲመስል እግዚአብሔርን እንዲያህል ፍጹም ሰው ፍጹም አምላክ ሆነ ነው የሚለን። ክብር ለመድኃኔዓለም ይሁን። እግዚአብሔር ይመስገን። በአጭር ቁመት በጠባብ ደረት ተወስኖ ወደኛ ሲመጣ ሰውን መሰለ፣ ሰውን አከለ፣ እንደ ሰው በላ፣ እንደ ሰው ጠጣ፣ እንደ ሰው ተንገላታ፣ እንደ ሰው ተራበ፣ እንደ ሰው ተጠማ፣ እንደ ሰው ተቸገረ። አይደለም ወገኖቼ? እኛን መምሰል ማለት ይሄ ነው። ስለዚህ መጀመሪያ ሲፈጥረን ሰውን በመልኩ ፈጠረዋል። በአርአያው በምሳሌው የተፈጠረ ለእግዚአብሔር ማደሪያ የተዘጋጀ ሰው ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ቀደሰ ማህደሮ ልዑላን፣ እግዚአብሔር ማደሪያውን ቀደሰ። እግዚአብሔር ማደሪያውን ለየ። እግዚአብሔር ማደሪያውን አከበረ። በሉስቲ እግዚአብሔር የተመሰገነ ይሁን። አያችሁ፣ በእጽዋት አላደረም፣ በእንስሳ አላደረም፣ በአራዊት አላደረም። አዎ በአዋፋት አላደረም። 22 ስነ ፍጥረት አሉ። 22 ስነ ፍጥረት ፈጥሯል፣ አክብሯል። ግን እነዚህን ሁሉ እንዲገዛ እንዲገለገልባቸው እንዲጠቀምባቸው ሁሉንም የሰጠው ለሰው ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አያችሁ፣ ይህ ዓለምን የፈጠረው ጌታ
ዓለምን የፈጠረው መድኃኔዓለም ይህን ሁሉ ግዙ አው በዚህ ሁሉ ተጠቀሙ ተገልገሉበት ብሎ ለሰው ሰጠ። ሰማይ ስታዩ ሩቅ ነው፣ ግን በሰማይ ላይ እግዚአብሔር ምን አስቀምጧል ነገሩኝ? ስንት ነገር አስቀምጧል በሰማይ ላይ? ሶስት ነገር አስቀምጧል። ምን ምን ነገሩኝ? ፀሐይ፣ ጨረቃ፣ ከዋክብት። እነዚህ ማን ነው የሚያገለግሉ ነገሩኝ? አሁን በማን እየተገለገላችሁ ነው? በፀሐይ አይደለ? ሌሊቱንም ቀኑንም ሁሉንም እነዚህ መገልገያዎች እንስሳቱ፣ አራዊቱ፣ አዋፋቱ ሁሉም ነገር ለአዳም ተሰጠ። ክብር ለመድኃኔዓለም ይሁን። ሁሉም ተሰጠ። አዳም ገዢ ሆነ። አዳም ባለቤት ሆነ። አዳም አከበረው። በዚህ በክብሩ ደግሞ በኤደን ገነት በስተምስራቅ በፀሐይ መውጫ በኤደን ገነት 7 ዓመት አዎ 7 ዓመት አዎ ብርሃን ለብሶ ብርሃን ተጎናጽፎ እግዚአብሔርን እያየ ከእግዚአብሔር ጋር እየተነጋገረ እግዚአብሔርን እያገለገለ ገነትን እየጠበቀ በገነት እንዲኖር አከበረው። ክብር ለመድኃኔዓለም ይሁን። ፍጥረታቱን ሁሉ ከፈጠረ በኋላ ደግሞ እምታጽናናው ሴትን ፈጠረለት ይላል። ስሟንም ሴት አላት ይላል። ስለዚህ አዳምና ሴት በኤደን ገነት አው ኖረዋል። ማናማ አዳምና ሴት ሔዋን ከወጣች በኋላ ነው የተሰጣት። ያን ጊዜ ስሟ ማን ነው? ንገሩኝ። ሴት ነው። ለ7 ዓመት ሲኖሩ አዳም ወንድ እንደሆነ ሴት እንደሆነች ሳይተዋወቁ በኤደን ገነት በብርሃን እየተመላለሱ ብርሃን እያዩ በእግዚአብሔር እየተጎበኙ በደስታና በሐሴት የኖሩት በኤደን ገነት በስተምስራቅ ነው። ክብር ለመድኃኔዓለም ይሁን። አዳም ያስጠነቀቀው አንድ ነገር ነበረ። እግዚአብሔር ካከበረው በኋላ አዎ አንድ ነገር እንዳይተላለፍ እንዳያደርገው አንድ ነገር ተነገረው። ይችን እጸ በለስ እንዳትበላ፣ እችን የበላህ ዕለት ዓይንህ ይገለጣል፣ ሞት ይመጣል፣ ራቁትን ትሆናለህ፣ እንዳትበላት ብሎ እግዚአብሔር አስጠነቀቀው ማለት ነው። ይችን ሳይበላ እችን ነገር ሳይነካ እንዳስጠነቀቀው 7 ዓመት በኤደን ገነት ኖሯል። ከ7 ዓመት በኋላ ግን ጠላት መጣና አሳተው። ማን መጣ ነገሩኝ? የሰው ጠላት ማን ነው? የሰው ጠላት ማን ነው ንገሩኝ? ሰይጣን ዳብሎስ ነው የሰው ሁሉ ጠላት። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 አቡሃ ለሐሰት እሱ የሐሰተኞች ሁሉ አባት ነው፣ ስሙም ዳብሎስ ነው። ሰይጣን ዳብሎስ ይባላል። እሱም ለኃጢአተኞች የግብር አባታቸው ነው። አቡሃ ለሐሰት ሐሰተኞች ይፈልጉታል፣ ሐሰተኞች ይጠሩታል፣ ሐሰተኞች ይከተሉታል፣ ሐሰተኞች ይሰግዱለታል፣ ሐሰተኞች አምላካችን የሚሉት እሱን ነው። እሱ ግን ከቀድሞ ጀምሮ ነፍሰ ገዳይ ነው፣ የሰው ሁሉ ጠላት ነው ይላል። ይህንን እዩት። አዎ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ነፍሰ ገዳይ አለው። ያ ጠላት በሔዋን በእባብ ተመስሎ በእባብ አድሮ ወደ ኤደን ገነት በመሄድ ለሴት ነገራት፣ አነጋገራት፣ ድምፁን ሰማች፣ የእባብን መልክ አየች፣ እነሆም በሱ ሳተች፣
እጸ በለሱን ቅጠል በልታ ለባሏ ለአዳም አበላችሁ። በዚህን ጊዜ አዎ ራቆታቸውን ሆኑ። ምን ሆኑ? ምኑ ተገፈፈ? የጸጋው ብርሃን ተገፈፈ። የጸጋው ብርሃን ተገፈፈና እጸ በለሱን ቅጠል ሰፍተው በጫካ ውስጥ ተደብቀው እግዚአብሔርን ፈርተው ሸሽተው አው እጸ በለሱን በጋ በማገልደም እነሆ በጫካ ውስጥ ተሸሽገው ነበር። እግዚአብሔር ግን በ11 ሰዓት መጣና ከፊቱ የጠፉትን አዳምና ሴትን ፈለጋቸው ይላል። ክብር ለመድኃኒዓለም ይሁን። አዳም አዳም ወዴት አለ አለው። ዛሬ የሚጣራል እግዚአብሔር የሚተውህ እንዳይመስልህ የሚተውሽ እንዳይመስልሽ። አዳም አዳም ወዴት አለ አለው። ወዴት ነው ያለው? ዛሬም ወዴት ነው ያላችሁት? አዎ በኃጢአት ማዕበል ውስጥ እየዋኙ ያሉ ሰዎች አሉ። መድኃኒዓለም ውለታውን የረሱ ሰዎች አሉ። አናውቅህም ያሉት አሉ። አዎ ከፊቱ ዞር ብለው የተደበቁ በጠንቋይ ቤት፣ በአቃልቻ ቤት፣ በአስማተኛና በመተተኛ ቤት እየዋሉ እያደሩ የሚኖሩ ሰዎች አሉ። ነገር ግን ክር አስረው ማህተም አስረው መስቀል አድረው ነጠላ ለብሰው ጠዋት ቤተ ክርስቲያን መጥተው ማታ ደግሞ ሌላ አምላክ ፍለጋ የሚሄዱ በጨለማ እንደ ጅብ የሚጓዙ በጣም ብዙ ናቸው። ስለዚህ እነዚህን ይጣራል እግዚአብሔር። ወዴት ነህ አዳም? ወዴት ነሽ ሔዋን? ወዴት ነህ ያላችሁት እያለ ይጣራል። እነሆም እግዚአብሔር መጣ፣ ድምፁ መጣ፣ ወደ አዳምና ወደ ሔዋን ወጆራቸው መጣ፣ የእግዚአብሔር ድምፅ መጣና ጠራቸው። አቤቱ በዚህ ነው ያለሁት አለ። ራቁቴን ሆኜ ፈርቼ ተሸሽጃለሁ ተደብቄያለሁ አለው። አትብላ ያልኩህን እጸ በለስ በላ መሰለኝ። ማን አሳየህ? ራቁትን መሆንክን ማን አሳየህ? ማን ነገረህ? 7 ዓመት ከኔ ጋር ስትኖር ራቁትን አልነበርክም። ብርሃን ለብሰህ ነበር። ብርሃን ተጎናጽፈህ ነበር። ከኔ ጋር ወዳጅ ነበርክ። ዛሬ ግን ተጣላን አለው። አዎ ተጣላን። አዎ ተጣላን። እርግማን ወደቀበት። እርግማን ወደቀበት። ከኤደን ገነት ተባረረ። ወጣ። ረሃብ ወዳለበት፣ ስቃይ ወዳለበት፣ ስደት ወዳለበት፣ ኃጢአት ወዳለበት፣ መከራ ወዳለበት ሊሰደድ ለፍርድ ቀረበ። ወገኖቼ ለፍርድ ከመቅረብ እግዚአብሔር ያድነን። ለፍርድ ከመቆም እግዚአብሔር ያድነን። አያችሁ፣ ልብ በሉ። መጀመሪያ የጀመረው ከሔዋን ነው። ሔዋን ይህን ነገር አደረግሽው ፈጸምሽው ሲላል፣ አዎ እባብ አሰታኝ ነው አለ። እባብ ስትጠየቅ ዲያብሎስ አስቶኝ ነው አለ። አዳም ሲጠየቅ ሚስት የሔዋን አሳተችኝ አለ። ሁሉም ምክንያት አበጁ። ምክንያት ግን ያድናል ወገኖች? ያድናል? ምክንያት ያድናል? በእናቴ በአባቴ በሚስቴ በወንድሜ በአጎቴ በከሌ ማለት አይቻልም። እስመ ይትፈጸም አፍ ዘይነብብ አመጻ። አመጽ ሽንገላ፣ የምትናገር አንደበት ሁሉ መከራከር አትችልም፣ ትዘጋለች። ስለዚህም አዳም የሚስትህን ነገር ሰምተ ይህን ነገር ካደረግከው የሚስትህን ነገር ሰምተ ይህን ነገር ካደረግከው ምድር የተረገመች ትሆናል። ምን ምን ንገሩኝ? ይቺ የምንበላት፣ ይቺ የምንጠጣት፣ ይቺ የምንኖርባት፣ ይቺ መቃብራችን ምድር ተረገመች። እሾክና አመኪላ ታብቅል፣ የተረገመች ትሁን አለ። አዎ እሾክ ማለት አጋንንት ታብቅል ማለት ነው። አመኪላ ማለት ኃጢአት ታብቅል ማለት ነው። አሁን እሾኩ በቅሏል፣ አጋንንቱ በቅሏል። ይሄው ሰውን እያሰቃየ ነው ያለው። ወጣቱን፣ ሽማግሌውን፣ ሴቱን፣ ወንዱን፣ ትንሹን፣ ትልቁን እያስጮኸ እያስጓራ በየሜዳው በየጠበሉ በየቦታው እያስጓራ ያለው ያ እሾክ ነው፣ አጋንንት ነው። አዎ አመኪላው ደግሞ ኃጢአት ያሰራቸዋል። አዎ
አመኪላው ደግሞ የምንሰራው ኃጢያት ነው። አመኪላ የተባለው ይሄ አው እሾክ የተባለው አጋንንት ነው። አጋንንቱ ኃጢያት ያሰራል። አጋንንቱ ሰዎችን ያሰቃያል። አጋንንቱ ሰዎችን ያስጓራ። አጋንንቱ በየቦታው አው በየቦታው እንዲቀበዘበዙ በየቃልቻ ቤቱ በየጠንቋይ ቤቱ በየዛር ቤቱ እንዲሰቃዩ ያደርጋቸዋል። ስለዚህም አመኪላ ታብቅል ምድር የተረገመች ትሁን። ወተ ወርደ በሷ ላይ በዚህ በተረገመችው ምድር ላይ ወተ ወርደ ጥረ ግረ በላብ በወዝ የምድርን ቡቃያ ትበላለ። አዎ አፈር ነህና ወደ አፈር ትመለሳለህ። አንተ የተፈጠርከው ከዚህ አፈር ነው። አንተም ወተ ወርደ ሲደክም በዚህ ምድር ላይ ደግሞ አፈር ትበላለህ፣ ወደ አፈር ትመለሳለህ ብሎ እግዚአብሔር ረገመው። እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት አዎ ሁላችሁ የምትበሏት መሬት የምትተኙባት መሬት እሾክና አመኪላ እንደምታበቅል ወቋት። እሺ ስለዚህ እንቢ ካላችሁ ግን እሾክም አመኪላውም አይነካችሁም። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ዳቢሎስን እንቢ በሉት ከናንተ ይሸሻል። እግዚአብሔርን እሺ በሉት ወደ እናንተ ይቀርባል። ክብር ለመድኃኒዓለም ይሁን። ይሄን ወገን አመኪላውን እንቢ አለ እሾኩን እንቢ አለ ሰው እሱ ይድናል። ደስ ይበላችሁ። ክብር ለመድኃኒዓለም። እንቢ አልታዘዝ አልሰግድም ያለ አምላኩንና ፈጣሪውንና ፍጡርን የለየ ሰው ይድናል። ሰይጣን ዲያብሎስ ፍጡር ነው፣ እግዚአብሔር ደግሞ ፈጣሪ ነው። ደስ ይበላችሁ። እግዚአብሔር ይመስገን። ስለዚህ ፍጡርንና ፈጣሪን የለየ ጽድቅንና ኃጢአትን የለየ ይድናል። ስለዚህ መድኃኒዓለም ለምን ሞተ የሚለው አዳም ሞቶበት ነው። ማን ሞቶበት? ከገነት ከወጡ በኋላ በኦሪት ዘፍጥረት ምዕራፍ 4 ላይ ስትመለከቱ የሴት ስም ተቀየረና ሔዋን ሆነ። ሴት ሁለተኛ ስሟ ማን ነው? ሔዋን ሆነ። የሔዋን ሁሉ እናት ማለት ነው። የኔና የናንተ ሁሉ እናት ማለት ነው። የሔዋን ሁሉ እናት ሆነች። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ብዙ ተባዙ ምድርን ሙሏት የሚለው ቃል ተፈጸመ። ከዚህ በኋላ መውለድ መባዛት ተጀመረ ማለት ነው። ከገነት ከወጡ በኋላ ማለት ነው። ስሟም ሔዋን ሆነ። መባዛትም መዋለድም ጀመሩ ማለት ነው። ከዛ በፊት ግን በገነት ሴት ማለት ምትክ ማለት ነው። ክብር ለመድኃኒዓለም ይሁን። እስቲ አመስግኑ እግዚአብሔር። ምን ማለት ነው ሴት ማለት? አዎ አንቺ፣ አዎ በአንቺ የአዳም ልጆች ሁሉ ይሞታሉ ማለት ነው። ገብቷችኋል? በተተካችሁ በሴት ምክንያት፣ አዎ ሴትን የተካችሁ ሴት ናትና በድንግል ማርያም ምክንያት ሰው ሁሉ ይድናል ማለት ነው። ክብር ለመድኃኒዓለም ይሁን። አዎ ሴት ትተካለች። የምትተካት ደግሞ ድንግል ማርያም ናት። ክብር ለመድኃኒዓለም ይሁን። ለሞት ሔዋን ተመረጠች፣ ለድህነት ድንግል ማርያም ተመረጠች። ክብር ለመድኃኒዓለም ይሁን። ይኸው ነው። ስለዚህ አዳም አዎ አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ለሰይጣን ዲያብሎስ ፈረሙ። ማነው የፈረመው? አዳምና ሔዋን ለሰይጣን ዲያብሎስ እንዲገዛቸው እንዲያስተዳድራቸው እንዲመራቸው ለሰይጣን ዲያብሎስ ፈረሙ። ይህንን ፊርማ ወስዶ በሶስት ቦታ ቀበረው። በስንት ቦታ በስንት ቦታ ቀበረው? በሶስት ቦታ። አንዱን በዮርዳኖስ፣
አንዱን በከርሰ መቃብር አንዱን በሲኦል በሶስት ቦታ ቀበሩ። ምክንያቱም እነኚህ ሰዎች እዳም ይቀላላቸው መከራም ይቀላላቸው መስሏቸው ፈርመዋልና ስቃያቸውን አበዛባቸው። ተሰቃዩ። ስንት ሺህ ዓመት? 5500 ዘመን በረሃብ በስደት በአጋንንት እግር በመረገጥ በመገረፍ በሳሰንሰለት እየተገረፉ እየተረገጡ እየተጎተቱ 5500 ዘመን ተሰቃየ የሰው ልጅ። ከዚህ በኋላ ረሃቡ ስደቱ መከራው ሲበዛበት አዳም ንስሐ ገባ። ስለ ንስሐ ያብቃን እግዚአብሔር። ምን ገባ ንገሩኝ? ንስሐ ገባ። 100 ዓመት አለቀሰ። ስንት ዓመት? 100 ዓመት 100 ዓመት በስቃይ በእንባ በለቅሶ በጾም በጸሎት በስግደት አምላኬ ሆይ በሉስቲ አባቴ ሆይ በድያለሁ ይቅር በለኝ። አዎ ይሄን አለ። አዳም አለቀሰ። የሉቃስ ወንጌል ምዕራፍ 15 ላይ ተመልከቱ። አዎ የሉቃስ ወንጌል ምዕራፍ 15 ላይ ቁጥር 7 ጀምራችሁ ስታነቡ አባቴ ሆይ በድያለሁ ከዚህ በኋላ ልጅ ልባ ላይ ይገባኝም እንደ አንድ ገረድ እንደ አንድ አሽከር ቁጠረኝ እያለ ይለምን ነበር። አባትነት አዎ እኔ ልጅነቴን አዎ አልሆነም ባክኛለሁ ጠፍቻለሁ ሞቻለሁ የኔ ጌታ አዎ ማረኝ እያለ 100 ዓመት ክብር ለመዳን ያለም ይሁን። ስንት ዓመት? 100 ዓመት በኋላ እግዚአብሔር ቃል ኪዳን ሰጠው። ክብር ለመዳን ያለም ይሁን። እነሆ ከመረጥኩት ጋር ከተመለሱ ጋር ከተጸጸቱ ጋር እኔን ከሚፈልጉኝ ጋር ቃል ኪዳኔን አደርጋለሁ አለ እግዚአብሔር። በዚህ መሰረት አዎ እንዲህ ብሎ ቃል ገባለት ለአዳም ከስቃዩ ያርፍ ዘንድ አዎ ለሞተው ይሞትለት ዘንድ ቃል ኪዳን ገባለት። በቃ አዎ ሰውና እግዚአብሔር ተለያይቶ ሰማይም ተለጉሞ ነበር። በቃ ተዘግቶ ነበር። እነሆ መልአኩ ቅዱስ ገብርኤል ወደ አንዲት ከተማ ወደ ገሊላ ምድር ወደ አንዲት ከተማ ወደ አንዲት ድንግል ተላከ ይላል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ተላከ። የድንግሊቱም ስም ማርያም ነበር። አሁን ማን ተተካች በሔዋን? አረ ንገሩኝ፣ የሔዋንን ምትክ ንገሩኝ። በሔዋን ምን ሆነናል? ምን ሆነናል? ሞተናል። አሁን ደግሞ ትንሣኤው ሊመጣ ነው። አሁን ደግሞ መግቢያው መመለሻው ሊመጣ ነው። ሔዋንን ተክታ ሴት የተባለችው ወደ አንዲት ድንግል መጣ። የድንግሊቱም ስም ማርያም ነበረ። እጅ እየነሳና እየሰገደ እንዲህ አላት፣ ማርያም ሆይ ደስ ይበልሽ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ክብር ለመድኃኔዓለም ይሁን። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። ስለዚህ መድኃኒት ትወልጃለሽ፣ አዳም ይታከማል፣ አዳም ይድናል። አዎ የልዑል እግዚአብሔር ልጅ ይባላል አላት። ክብር ለመድኃኔዓለም ይሁን። መድኃኔዓለም የልዑል እግዚአብሔር ልጅ ነው ወገኔ፣ የልዑል እግዚአብሔር ልጅ ነው መድኃኔዓለም ክርስቶስ። አዎ ኢየሱስ መድኃኒት፣ ክርስቶስ ራስ ወይም ቅቡ ማለት ነው። አዎ ራስ፣ የቤተ ክርስቲያን ራስ ማን ነው ንገሩኝ? ክርስቶስ በሉ እስቲ ሁላችሁ። የቤተ ክርስቲያን ራስ ክርስቶስ፣ የክርስቶስ ራስ እግዚአብሔር ይላል አይደለም?
አው ቅዱስ ጳውሎስ እንደዚህ ነው የሚለው ያው ራስ ማለት ነው ክርስቶስ ወይንም ክርስቶስ ማለት ክርስቲያን ማለት ነው በክርስቶስ ክርስቲያን እንድንባል አው በክርስቶስ ክርስቲያን እንድንባል በክርስቲያን ክርስቶስ እንድንባል እንዲባል አው እግዚአብሔር ፈለገ ወደደ መረጠ አሻተተ አው እግድንግል ማርያምን አገኘ ክብል መለማለማዳለሉ ማርያም ሆይ አው እንዳንቺ ያለ ማንም የለም እንዳንቺ ያለ አልተገኘም ስለዚህ ማርያም ሆይ ከፍ ከፍ እናደርግሻለን እንወድሻለን የሚበላውን የሚጠጣውን ጌታ ኢየሱስ ክርስቶስን አስገኝተሽልናል አለ ክብር ለመድኃኒዓለም ይሁን አው የሚበላውን የሚጠጣውን ሕይወት የሆነውን የዓለም ቤዛ የሆነውን እሱን አስገኘሽልናል ክብር ለመድኃኒዓለም ይሁን ቅዱስ ገብርኤል እንደነገረን አው ተፈጸመ ጊዜው ደረሰ በሉቃስ ወንጌል ምዕራፍ 2 ቁጥር 10 እንደምንመለከተው እነሆ የእግዚአብሔር መልአክ ለረኞቹ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ተወልዶላችኋል አለ ክብር ለመድኃኒዓለም ምን ተወልዶላችኋል ንገሩኝ ምን ተወልዶላችኋል መድኃኒት መድኃኒዓለም የተባለው ለዚህ ነው ወገኔ መድኃኒት ያ በመጽሐፍ ቅዱስ ነው መድኃኒት ኢየሱስ ማለት መድኃኒት ማለት ነው መድኃኒት መድኃኒዓለም ተባለ ስለዚህ እሱ በከውቶሽ ግርግም ተኝቶ በጨርቅ ተጠቅሎ ታገኛላችሁ ዛሬ መድኃኒት ተወልዶላችኋል አለ ክብር ለመድኃኒዓለም መድኃኒት አው መታከም የሚፈልግ የታመመ ቢኖር መድኃኒዓለም ይምጣ መድኃኒዓለም ፈዋሽ ነው መድኃኒዓለም አዳኝ ነው መድኃኒዓለም ህይወት ነው አው አው አጌታ ሆይ የዳዊት ልጅ ኢየሱስ ሆይ እያለ ይጣራ ነበር ቆም አለና ተጠበቀው ምን ተኒ ትፈልጋለህ ምን ላድርግልህ አለው እንዳይ ነው አለው አይ እይ አለው ክብር ለመድኃኒዓ ሁለት አይኑ ቦክ እንዴ እኮ ነው መድኃኒት ነው አይን ያበራል ጎባጣ ደንቆሮ እንዲሰማ ያደርጋል ዲዳው እንዲናገር ያደርጋል መድኃኒት ነው ክብር ለመድኃኒዓለም ይሁን እሱ መድኃኒት ነው ስለዚህ ልጄ አዳም አው እናቴ የሆነችው ሔዋን 5500 ዘመን ሞተዋል ለነዚህ ልሞትላቸው ከሰማይ ሰማያት ወርዳለሁ ከድንግል ማርያም ወለዳለሁ ስጋዬን ቆርሳለሁ ደሜን አፈሳለሁ አለና ኖ በመጋቢት 27 ቀን ሞተልን ክብር ለመድኃኒዓለም ይሁን አንዱ ስለሁሉ ሞተ ለሁሉ በዓለም ላለው ለፈጠረው ሰው ሁሉ ሞቷል አው ያመነ ሁሉ ይድናል ክብር ለመድኃኒዓለም ይሁን ያመነ በሉ የተጠመቀ ይድናል ያመነ የተጠመቀ ይድናል አው ያላመነ ግን በሉ ያላመነ ግን ይፈረድበታል ይላል አው ስለዚህ ያመኑት ሁሉ መድኃኒዓለምን አግኝተዋል ሞቶላቸዋል ስጋውን ቆርሶላቸዋል ክብር ለመድኃኒዓለም ነፃ ወጥተናል ክብር ለመድኃኒዓለም ያመነ ሁሉ ድኗል ያላመነ ብቻ ነው የቀረው ያላመነ መድኃኒዓለም መድኃኒዓለም አምላክ እንደሆነ መድኃኒዓለም አምላክ እንደሆነ አው ኃያል አምላክ እንደሆነ የዘላለም አባት እንደሆነ የሰላም ቀንዶነ ያላመነ ቀርቷል ለሌላው ግን ለሁሉ ሞቷል አው ወገኔ እንደኛ ቋንቋ ቆጥሮ ዘር ቆጥሮ ጎሳ ቆጥሮ እንዳይመስላችሁ ፈረንጅ የለም ማበሻ የለም ትንሽ የለም ትልቅ የለም ጥቁር የለም ቀይ የለም ነጭ የለም ለሁሉ ሞተ መድኃኒዓለም ክብር ለመድኃኒዓለም አው ሁለተኛው ደግሞ የዕዳ ደብዳቤያችንን መሰረዝ ነው
ምንድነው ነገሮች? አዎ ስለዚህ ሁለተኛው የዕዳ ደብዳቤያችን ነበር። በስንት ቦታ ቀብሮታል አልኳችሁ? በስንት ቦታ ቀብሮታል? በሶስት ቦታ ቀብሮት ነበር። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ማስተማር የጀመረው በ12 ዓመቱ ነበር። ከ12 ዓመት ጀምሮ 18 ዓመት ያስተማራቸውን በተአምራት በድንቅ ተአምራት በተለያየ ነገር የሰበሰባቸውን ወደ መለየት ሄደና በ30 ዓመቱ ወደ ዮርዳኖስ ሄደ። ክብር ለመድኃኒዓለም ይሁን። 30 ዓመት ሲሞላው ማን ያመነ ማን ያላመነ ማን የተከተለኝ ማን ያልተከተለኝ? ምክንያቱም ዮሐንስ መጥምቅ በዚህ ቤተክርስቲያን ይገኛል። ዮሐንስ መጥምቅ እንዲህ ብሎ ነበር። በሉቃስ ወንጌል ምዕራፍ 3 ቁጥር 1 ጀምረን سنመለከት እንዲህ ብሎ ነበር። እኔ ለንስሐ በውሃ አጠምቃቸዋለሁ፣ ከኔ በኋላ የሚመጣው እርሱ በእሳት ያጠምቃቸዋል፣ በእጁም የእሳት መንሻ አለ፣ ገለባውንና ምርቱን ይለያል። እነሆ ገለባውን በማይጠፋ እሳት ያቃጥለዋል፣ እነሆ ምርቱን ግን በጎተራ ይከታል። እነሆ አሁን ይመጣል፣ እኔ ላንስ እርሱ ሊልቅ ይገባል እያለ ይመሰክር ነበር። ክብር ለመድኃኒዓለም ይሁን። እነሆ 30 ዓመት የነበረ 30 ዓመት ሙሉ የሰበሰባቸው ገለባና ስንዴ ምርቱና ገለባው ይለይ ዘንድ እነሆ የዕዳ ደብዳቤው በዮርዳኖስ ተቀብሮ ስለነበረ ጌታ ኢየሱስ ክርስቶስ በዮርዳኖስ ገብቶ ሲጠመቅ ዮሐንስ መጥምቅን አጥምቀኛለሁ። ክብር ለመድኃኒዓለም ይሁን። ዮሐንስን አጥምቀኛል። ጌታዬ እኔ ሰላንተ ስመሰክር ቆይቻለሁ፣ ዛሬ በአንተ እጅ እጠመቃለሁ እንጂ በእኔ እጅ እንዴት ትጠመቃለህ አለው። አዎ ይህ ሥራ ልሠራ ግድ ነው። አዎ ከኔ በኋላ የመጡት ካህናት ማጥመቅ ስላለባቸው አንተ ካህናትን ወክለህ እኔ የሰማይ ንጉሥ ወክዬ እነሆ ዛሬ ዝስ ሁን በዮርዳኖስ እንሰራለን አለ። ዮሐንስ ካህን ሆነ፣ ጌታ ኢየሱስ ክርስቶስ ተጠማቂ ሆነና ዮሐንስ እጁን ጥሎ ሲያጠምቀው በዮርዳኖስ ያለው የዕዳ ደብዳቤ ተደመሰሰ። ደስ ይበላችሁ፣ የሰው ሁሉ ዕዳ ተደመሰሰ። እነሆ ዕዳችንን ደመሰሰው አለ። ክብር ለመድኃኒዓለም ይሁን። የዕዳ ደብዳቤያችን ተደመሰሰ አለ ቅዱስ ጳውሎስ። ክብር ለመድኃኒዓለም ይሁን። የዕዳ ደብዳቤው ተደመሰሰ፣ ሥርዓቱ ተሰራ። ያን ጊዜ ሰማይ ተከፈተ። ደስ ይበላችሁ። ክብር ለመድኃኒዓለም። ያ ሥርዓት ነበር። ያ 5500 ዘመን ተዘግቶ የነበረው ሰማይ ተከፈተ። ደስ ይበላችሁ። ክብር ለመድኃኒዓለም። ተከፈተ፣ ሰማይ ተከፈተ። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ከሰማይ ቃል መጣ። ክብር ለመድኃኒ አንድነቱ ሶስትነቱ በዮርዳኖስ ተገለጸ። የምወደው ልጄ እርሱ ነው የሚለው ከሰማይ ድምፁን ላከ። የምወደው ልጄ እርሱ ነው የሚለው እግዚአብሔር አብ ይባላል። በአካል የቆመው እግዚአብሔር ወልድ ይባላል። በእርግብ አምሳል ከሌሊቱ 10 ሰዓት የወረደው እግዚአብሔር መንፈስ ቅዱስ ይባላል። ክብር ለመድኃኒዓለም። ሶስትነቱ አንድነቱ በዮርዳኖስ ተገለጸ። የዕዳ ደብዳቤው ተደመሰሰ። ሰውና እግዚአብሔር ታረቀ። ደስ ይበላችሁ። እግዚአብሔር ይመስገን። በሰማይ በሉ እርቅ ሆነ፣ በምድርም ለሰው ሰላም ሆነ አለ። ክብር ለመድኃኒዓለም ይሁን። ይህ ነው እንግዲህ የተዘመረ ወገኖች። ከዚህ በኋላ ሁለተኛው ደግሞ በሲኦል ነበር የነበረው። የዕዳ ደብዳቤው በሲኦል ነበር የነበረው። እነሆ መስቀሉን አሸከሙት። እግዚአብሔር አምላካችን ቀደም ብሎ በኢሳይያስ ትንቢት ተናግሮ ነበር። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ጀምራችሁ ስትመለከቱ እነሆ አለ፣ እነሆ የደም ግባት የለውም። ምን የለውም?
የደም ግባት የለውም። በጅራፍ ተበጣጥሷል፣ በደም ተሸፍኗል፣ ደም ግባት የለውም አለ ኢሳይያስ። እነሆ እዳችንን ተሸከመ አለ። ምናችንን? ምናችንን? በደላችንን ተሸከመ፣ እዳችንን ተሸከመ፣ ደዌያችንን ተሸከመ፣ ስለኛ ታመመ፣ ስለኛ ቆሰለ። አዎ ስለኛ የታመመው ጌታ በጥፊ ተመታ። መድኃኔ ዓለም ምራቅ ተተፋበት። 6666 ጅራፍ ተገረፈ፣ ጎርኖቹ ተቆጠሩ፣ ስጋው ተበጣጠሰ፣ ደሙ በደም ተሸፈነ፣ ምድር በደም ታጠበች። ወገኔ ስለዚህ አዎ ደም ግባት የለውም አለ። እነሆ 6666 ጅራፍ ከገረፉት፣ ከበጣጠሱት፣ ከደመደቡት፣ ደሙን ካፈሰሱት፣ ተተፉበት፣ ከተዘባበቱበት ሁሉ መጨረሻ ደግሞ መሞት ይገባዋል አሉ። መሞት ይገባዋል ብለው በ17 ክንድ መስቀል ላይ እንደ ብራና ወጠሩት። ግራና ቀኝ እንደ ብራና ወጥረው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ በአምስት ችንካር ቸንክረው በ17 ክንድ መስቀል ላይ አውጥተው ሰቀሉት። እነሆም በድንጋይ ለወገሩት፣ በጅራፍ ለገረፉት፣ ለተዘባበቱበት ለነዚህ ሁሉ እንደዛ ተወጥሮ እንደዛ ተጨንቆ ተሰቃይቶ በመስቀል ላይ ሆኖ አባት ሆይ የሚያደርጉትን ያውቁትምና ይቅር በላቸው አለ። ክብር ለመድኃኔዓለም ይሁን። ለኔና ለእናንተ ለሰቀል ነው፣ ለገደል ነው፣ ላሰቃየ ነው ሰዎች አዎ 40 ዘመን ንስሐ እንዲገቡ ለአይሁድ ንስሐ ለመነላችሁ። ልብ በሉ፣ 40 ዘመን ተሰጥቷቸዋል። እነሱ ግን አልተመለሱም። የወጉት ያዩታል ይላል። ገናም ለፍርድ ሲመጣ እነዛ የወጉት እነዛ የሰቀሉት እኛ ይህን አላደረግንህም ብለው ፊት ለፊት ያዩታል ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዋጋ ለመክፈል ይህንን ከለመነ በኋላ በመጨረሻ ተፈጸመ አለ። ምን አለ? ተፈጸመ በሉ እስቲ። ተፈጸመ አለ። ነቢያት የተናገሩት ትንቢቱ ሁሉ ተፈጸመ። የሰው ልጅ ከበር አለ። ክብር ለመድኃኔዓለም ይሁን። አዳም ነፃ ወጣ አለ። ክብር ለመድኃኔዓለም። ተፈጸመ። አዎ የዲያብሎስ ግዛት፣ የሰይጣን ዲያብሎስ ግዛት አበቃ። አዳም ከፍ ከፍ አለ። ሀብታም የነበረው በሰው ነፍስ ነግሶ የነበረው ያ ዲያብሎስ ተዋረደ አለ። ክብር ለመድኃኔዓለም። ሁሉ ተፈጸመ ተፈጸመ። ከዚህ በኋላ ነፍሱን ከስጋው ለየ ይላል። ወደ ሲኦል ሄደ ይላል። በ9 ሰዓት ወዴት ሄደ? ወዴት ሄደ ንገሩኝ። ወደ ሲኦል ሄደ። በሲኦል እነሆ በሞት ጥላ ውስጥ የነበሩት እነሆ በሞት ጥላ ውስጥ የነበሩት እነሆ በጨለማ ውስጥ የነበሩት 5500 ዘመን ተፈርዶባቸው በጨለማ ውስጥ ሆነው አዎ ይጠባበቁ ለነበሩት እነሆ ብርሃን ወጣ። ክብር ለመድኃኔዓለም ይሁን። ኢሳይያስ እንደተናገረው እነሆ በሞት ጥላ ለነበሩ ብርሃን ወጣላቸው አለ። እነሆ በሞት ጥላ ለነበሩት ብርሃኑ ቦገግ ብሎ በሲኦል ሲበራ እነሆ አዳም ተነሳና ተንሥኡ ለጸሎት አለ። ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ ትንሣኤ ጋር አብሮ ለመነሳት እንድንችል ተዘጋጁ። እሺ ተዘጋጁ። መዘጋጀት ዳቦ ቆሎ አይደለም። እሺ መዘጋጀት መብልና መጠጥ ዳንስና ጭፈራ አይደለም። እርሻ ቁፋሮ ንግስ አይደለም። እግዚአብሔርን ማወቅ ቀዳሚ ሀለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። እሱን ከፈራችሁ፣ ከበላችሁት፣ ከጠጣችሁት፣ ከለበሳችሁት እንዲህ ይለናል ቅዱስ ጳውሎስ በክርስቶስ በሉ በክርስቶስ ኢየሱስ አዲስ ፍጥረት መሆን
ይጣቀማል ይላል ላስተማረን ለመከረን ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው ቃለ ህይወት ያሰማልን መድኃኔዓለም ኢየሱስ ክርስቶስ በእድሜ በጸጋ ይጠብቅልን እኛም በተማርነው 60 100 80 እንድናፈራ መልካም ፈቃድ ይሁንልን ሰላም ያዋለ አምላክ ሰላም ያስመሸን አቡነ ዘበሰማያት አባታችን ነው አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር ዞትር ረቡዕ ምሽት ከሁለት ሰዓት ጀምሮ እያዘጋጀው ደናንተ የሚያደርስላችሁን ፕሮግራም አሁን ይዘን መተናል ለዛሬ እንግዳ አርገንላችሁ የቀረብነው በአዲስ አበባ ሀገረ ስብከት በአራዳና በጉለሌ ክፍለ ከተማ ቤተክነ ጽፈት ቤት ዋና ስራ አስኪያጅ ሆኑትን መጋቤ ሰናያት የቻለው ለማን ነው ከሳቸው ጋር ቆንጆ ቆይታ እንደሚኖረን እንተማመናለን በእግዚአብሔር ስም ቆይታችን ተከታተሉ ዘንድ ጋብዘናል በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን መጋቤ ሰናያት የቻለው እንዴት አደሩ እግዚአብሔር ይመስገን እንግዲህ በጠዋት ነው ቢሮት የተገናኘ ነውና ስገባም ደግሞ እንግዶችን ያስተናገዱ ነበር ይሄ ትጋት ከየት መጣ ይሄ አንደኛ ኃላፊነት ነው ኃላፊነትን መወጣት ነው ቢሮ የምንገባው በየቢሮ ሰዓት መግቢያ እየታወቀ ነው እኛ ግን ከአንድ ሰዓትና አንድ ሰዓት ተኩል ጀምረን ነው የምንገባው ባለ ጉዳዮችም በዛ ሰዓን ሰዓታችንን ስለለመዱ በዛው ሰዓት ይገኛሉና የግድ ነው ባለ ጉዳይ መጥቶ ጉዳይን አስፈጽማለሁ ብሎ ስለሚመጣ ያንን የመጣበትን ጨርሶ መሄድ ስላለበት ያንን ለመጨረስም ደግሞ ባለ ጉዳዩ መጉላላትም ስለሌለበት በሰዓት ገብተን የሚመለከታቸው ባለ ድርሻ አካላት ኃላፊነታችን ወጥተው እንግዶቻችንን በሰዓቱ ለመሸኘት ስንል በጠዋት እንገባለን ይሄም ደግሞ ተልእኳችን ነው ከተልእኳችን ውስጥ አንዱ ማገልገል ነው እና አገልጋዮች ነንና ያገልግሎት መነሻችንም ስለሆነ አርአያም ለመሆን ነውና ለዚህ ስንል ነው ከቀደም ብለን ገብተን ባለ ጉዳዮችን እናስተናግዶ ያለ እስከ አሁን ድረስ በርካታ ባለ ጉዳዮች ከተለያዩ አድባራት የመጡ ባለ ጉዳዮች ተስተናግዶ ሄደዋል እንግዲህ አሁን ያለነው የታላቁ አብይ ጾም ወቅት ላይ ነውና ጾም እንዴት እየሄደ ነው? ጾመ ኢየሱስ በጣም በጥሩ ሁኔታ ነው እየተከናወነ ያለው በአሁኑ ሰዓት ለእግዚአብሔር ክብር ይግባውና ምእመናን ልጆቻችን መንፈስ ቅዱስ አድሮባቸው ራሳቸው ወደዚህ ተቋም ወደ ቤተ ክርስቲያን ተመልሰው እግዚአብሔርን ፍለጋ አላማቸው ስለአደረጉ ይጾማሉ ይጸልያሉ ያስቀድሳሉ እንደውም ለማስቀደስ የማይመቻቸው ሁሉ እስከ 9 ሰዓት ድረስ እህሉን የማይቀምሱ ባሉበት የቢሮ ሰራተኞችም በቢሮአቸው ቆይተው ሌሎችም ሰራተኞች ነጋዴዎችም የንግድ ስራቸውን እያከናወኑ እስከ 9 ሰዓት ይቆዩና 9 ሰዓት ላይ መቅመስ ይገባቸውን እህል ይቀምሳሉ አገልጋዮች አባቶቻችን ካህናትም ሊቃውንትም በፍቅር ነው ያገለግሉ ያሉት አዛዥ ታዛዥ በሌለበት የኔነት ባለው ስሜት እምነቱም የኔ ነው ቤተክርስቲያኒቷ የኔ ናት በሚል እምነት ሁሉም በፍቅር እያገለገለ ነው ይሄው በአሁኑ ሰዓት እንግዲህ ሰሙነ ህማማት ነው የምናስበው ሰሙነ ህማማትን ካለፍን በኋላ የምናስበው ብርሃነ ትንሳኤን ለማየት ነው ብርሃነ ትንሳኤን በናፍቆት በጉጉት ነው የምንጠብቀው እና በጥሩ ሁኔታ ነው የጾሙ ሂደት እየተከናወነ ያለው በልጅነት ጊዜዎት ይሄን ያብይ ጾም እንዴት ነበር የሚያሳልፉት አሁን ሳስተዳዳሪ ሆነው ደግሞ ሲያውት ያለው ንጽጽር ትዝታ ምን ይመስላል እስከ 12 አመት ድረስ በከናት ካባት ቤት ውስጥ ነው ያለሁት የቆየሁት እስከ 12 አመት በዛ በህፃንነት መንፈስ ያው ቤተሰብም የካህናት ቤተሰብ ስለሆኑ በዚህ በጾም ወቅት በዚህ በፋሲካ ወቅትም ቤተሰብ የሚያደርገውን በማየት እነሱን በመከተል ነው ያሳለፍነው ከ15 አመት ጀምሮ ግን እድገቴ ኑሮዬ በገዳም ነው ዝዋይ ሀመረ ብርሃን
کدوس گابریل گدام با بس او ابونو گورگوریوس کال زند نونا یه گدام اوی سرعت هلله یه بیت کریسیان سرعت هلله یه گدامو سرعت ایچ امر بتم ایک انسم انداله تقبارا وی می درگ بتنو از یه بفکر کتلاعیو አካባቢዎች ከተለያዩ ክፍለ ሀገር የመጡት ወንድሞች በጋራ እንደ ወንድማማቾች ሆነን እንደ አንድ ቃል ተናጋሪ ሆነን ሙአለ ጾሙን በመንፈሳዊ አገልግሎት በትምህርት በልማት ስራ በመሳተፍ በጥሩ ሁኔታ ነው ያሳለፍነው። ይሄ ብቻ ሳይሆን ሙአለ ጾሙንም ፈጽመን እንደገና በሰሙነ ህማማትም ከሰኞ ጀምሮ እስከ ቀዳሜ ስዑር እለት ያለው የቤተ ክርስቲያንን ስርዓት በስግደት ግብረ ህማማትን በማንበብ አስፈላጊውን እገዛ አገልግሎት በመስጠት ነው ያሳለፍነው። በየአመቱ የአብይ ጾም በመጣ ቁጥር ሰሙነ ህማማትና ፋሲካ በመጣ ቁጥር ይሄ ትዝታ አለ። ከዚህም ባሻገር የትንሳኤ ለሊት ከቤተ ክርስቲያን እንደተመለስን ብፁዕ አቡነ ጎርጎሪዮስ ከኛ ጋራ እኛን አጅቦን ወደ ምግብ ቤት እንሄዳለን። ምግብ ከመብላታችን በፊት በአደራሽ ውስጥ ነው ከ200 እስከ 300 የሚደርሱ ተማሪዎች ናቸው። ህፃናት፣ ማእከላውያን፣ አዋቂዎች፣ አባቶች፣ መነኮሳት ባሉበት ነው። ሌላ ጊዜ ምግቡም የምንቋደሰው ደረጃ በደረጃ ነበረ። የፋሲካ የልደት ግን በጋራ ነውና ብፁዕ አቡነ ጎርጎሪዮስ መሃል ተቀምጠው አባቶች ተከተለው ሁላችንም ተቀምጠን መዝሙርን ዘምራለንና መዝሙር ከተዘመረ በኋላ ነው ስለ ፋሲካው ስለ ብርሃነ ትንሳኤው ስለ በዓሉ መዝሙር ከሶስት ጊዜ ከተዘመረ በኋላ ነው በብፁዕነታቸው ማዕድ ተባርኮ ብርሃነ ትንሳኤውን የምንቀበልና ይሄ ትዝታ ሁሉ ጊዜ ይመጣልና እንደው ያንን ህይወት እንዴት አገኛለሁ ያልኩም ምኞት ነው ባለፈ ነው። እና አሁንም ያ ትዝታም አለ። እንግዲህ አከናወንም ያ የገዳሙ ኖሮ አሁን በሰራ ዓለም ነው ያለነው። እንደገና በቤተሰብ ነው እየተመረ ያለነው። በቤተሰብ ነው ያለነው። በቤተሰብ ደግሞ እንግዲህ እንደ ቤተሰብ ነው እና በጥሩ ሁኔታ ነው ያለው። ያ እንደ አይነት ሆኖ ትዝታ ያለው ለማለት ፈልጌ ነው። በ15 አመት ወት ነው ከቤተሰብ ተነጥለው የገቡት። ያው ለመንፈሳዊ ትምህርት እንደሆነ ይገባናልና ለቤተሰብ ስንተኛ ልጆች ልጅ ነበሩ እርሶ? ተነጥለው ስርሶን አባቶት መርጠው ለአገልጋይነት ሲያጡት እንዳው ቅሬታ የለም? ሌላው እንደሞች እህቶች ካሉስ በየትኛው ሙያ መስክ እየተሰማሩ ነው አሁን የሚገኙት? እንደ አጋጣሚ ሆኖ ለቤተሰብ ሶስተኛ ልጅ ነኝ። ታላላቆቼ ሴቶች ናቸው። በሶስተኛነት እኔ ነኝ የተገኘሁት። በታሪክ ቤተሰብ ሲነግረን መጀመሪያ ልጅ ቢወለድ ሴት፣ ዳግመኛ ቢወለድ ሴት እና ወንድ ሲጠፋ ከቅዱስ ጊዮርጊስ ጋራ ቤተ ደብራችን ቅዱስ ጊዮርጊስ ነው። ከቦራ ቅዱስ ጊዮርጊስ ይባላል። ሰሜን ሸዋ ሰላሌ ሀገረ ስብከት ቅዱስ ጊዮርጊስ ልጅ ስጠኝ፣ ልጅ ከሰጠኝ አንተ አገልጋይ አደርጋለሁ ብሎ ብዬ ተናገሬ ነበርና አንተ ተወለድክ። አንተ ከተወለድኩ በኋላ የሰባት ዓመት ሊሲዮን ወደ ዘመናዊ ትምህርት ቤት እንድትገባ አደረኩኝ። በዛው እንድትቀጥል አደረኩኝ። ነገር ግን እኔ ለካ ቃልን ሽር ያለው ወንድ ልጅ ከሰጠኝ አንተ አገልጋይ አደርጋለሁ ብዬ ተናገሬ ነበር። ቃልን ሽሬ ወደ ዘመናዊ ትምህርት እንድታደላ በማድረጌ እኔ ህሊና የተሰበረ የሚል ንግግር አለ። እኔም ደግሞ ፈቃደ እግዚአብሔር ሆኖ ዘመናዊ ስድስተኛ ክፍልን ጨርሼ ወደ ሰባተኛ ሳልፍ እኛ አካባቢ በደርግ ጊዜ ነው ያው እስከ 6 ነው ያለው 7 ለምን ወደ ከተማ ገብረ ጉራቻ የሚባል ከተማ እዛ ድረስ የሁለት ሰዓት መንገድ ነው እግረ መንገድ። እዛ ሄጄ ነበረ ትምህርት የገባሁት። እዛ ሲሄድ ገብረ ጉራቻ ከተማ መድኃኔ ዓለም አለ እና ለመጋቢት መድኃኔ ዓለም እዛ ሲሄድ ሰንበት ተማሪዎች ወጣቶች መቋሚያ ይዘው ጸናጽል ይዘው ወረብ ሲያቀርቡ አያለው። እና እነሱም በማይበት ሰዓት እንዴ እኔ የቄስ ልጅ ሆኜ እኔ ወንድ ሆኜ መርጌታ መሆን ያቃተኝ ሴቶች እንዴት መቋሚያ ይዘው ጸናጽል ይዘው እንዴት መርጌታ ይሆናሉ? ይህንን መማር አለብኝ ብዬ በራሴ ጊዜ ምን አደርጋለሁ? ከሰኞ ጠዋት ስንቃችንን የሳምንትን ስንቅ ከቤተሰብን ወስድና ከተማ ነው የምንሰንብተው። አርብ ነው ወደ ቤት የምንገባው ዘመናዊ ትምህርት እንድማር ማለት ነው። ሰባተኛ ክፍል ተመዝግቤ አሁን እኔ ምን አደረግኩኝ? ልክ ከመጋቢት መድኃኔ ዓለም በኋላ አቋረጥኩና ዘመናዊን ትምህርት አርብ ወደ ቤተሰብ እሄዳለሁ፣ ስንቄን ይዛለሁ፣ ዘመናዊ እንደሚማር
ሰኞ እሄዳለሁ እኔ ግን መድኃኔዓለም ቤተክርስቲያን የቄስ ትምህርት ገባሁኝ የቄስ ትምህርት ጀመርኩ ማድረውም እዛ ሆነ እና ይሄንን ሰኔ 30 ውጤት መጣ እንዲብያ ሳለፍኩኝ የሰኔ 30 ውጤት መጣ ሲመጣ የለም ውጤትን ንገረኝ ስለም ቤተሰብ የለም ከዛ ከጓደኞቼ የሰማ እሱ እኮ አልተማረም ትምህርት አቋርጣል እኮ እንዴት እሱ አልተማረም እሱ ወድቆ ነው አይ አልወደቀም ትምህርት አቋርጧል ለምን ከዛ ተጠየቅኩኝ ለምን እንዴት እንዲያርክስባል እኔ ይሄን አሁን የነገርኩን ነገርኩ ለቤተሰብ አባቴ ተሰማው እነት ነው እኔ ዝም ብል እኔ ቃልን በሽር ቅዱስ ጊዮርጊስ ራስ ወደ ራስ ወጣራ ብሎ ራስውን አየና የኔ አባት ካህናቸው አለቃለማ ነው የሚባሉት በንጉሱ ዘመን ጎንደር ሄደው ስሬ መድኃኔዓለም ሄደው የተማሩ ቤተአብነት ትምርትን የተማሩ አባት ናቸው የነ ብፁ አቡነ ጎርጎሪዮስ የነ ብፁ አቡነ ኤፍሬም እነ ሊቅ ያሰፋ ሲዩም ጓደኛሞች ናቸው አብሮ የተማሩ ናቸውና ከአቡነ ጎርጎሪዮስ ጋራ ጓደኛሞችም ስለነበሩ ቀደም ሲል ስለሚተዋወቁ እኔን ይዘው ሄደው በለው ልጄን ወሰዱ ልጄን አስተምሩልኝ ብለው ለአቡነ ጎርጎሪዮስ አስረከቡኝ አቡነ ጎርጎሪዮስም የጓደኛቸው የወንድማቸውም ልጅ ነው እንደገናም ደግሞ ብፁ አቡነ ጎርጎሪዮስ በባህሪያቸው ልጆች ወደ ትምህርት ቤት ወደ ቤተክርስቲያን መጥተው እንዲማሩ የአብነት ትምህርትን ተምረው ቤተክርስቲያንን እንዲያገለግሉ ተቀዳሚ አላማቸው ነው የምን ጊዜም አላማቸው ነበርና እኔን ተቀብለው ዘዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም እንድገባ ፈቃድ እግዚአብሔር ሆነ በዚሁ የቤተክርስቲያንን ትምህርት በ ዘዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም ከዛም ወደ በሰዋሶ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለአራት አመታት የሚሰጡት ቴዎሎጂ ትምህርት የአዲሳት ትርጓሜ ትምህርት እነዚህን ተከታትዬ ከ90 አመተ ምህረት ጀምሮ ወደ ስራ ዓለም ተሰማራሁ ማለት ነው። ዘዋይ ላይ ግን ትንሽ ቆይታው እንዴት ነበር? ያብነት ትምህርት ድሮና ዘንድሮ ምን ይመስላል? በአሁኑ ሰዓት ያለበትን ሁኔታ በቅርብ አላውቀው ከዛ ከወጣው ቆይቻለሁ በ86 አመተ ምህረት ነው ከዙዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም የወጣሁት በዛን ሰዓት እጅግ በጣም የሚያስደስት ዙዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም ውሎ ያደረሰው የፍቅር ሰው ነው የሰላም ሰው ነው የመዋደድ ሰው ነው የፍጹም የቤተ ክርስቲያን ልጅ ነው እዛ ገዳም ውስጥ ያሉት ብፁ አቡነ ጎርጎሪዮስ የኛ ጓደኛ ያደረጉት እኛ እንግዲህ የቤተ ክርስቲያን ልጆች ልጅ ሆነን ነው እኛ የገባነውና እዛ ያሉት የሙስሊም ልጆች የእምነት የሌላቸው ልጆች ሰብስበው ስማቸውን ከእስልምና ይጠራ የነበረውን ወደ ክርስትና ስም ማቴዎስ ማርቆስ ምን ይያሉ ስም እየሰየሙ ስማቸውን እየቀየሩ እዛ ያስገቧቸው ከኛ ጋር በእንደ አይነት መልኩ በፍቅር እንኖር ነበር በዛ በገዳሙ የአብነት ትምህርቶች በርካታ ከንባብ ከዳዊት ጀምሮ እስከ ትርጓሜ መጻሕፍት ይሰጣል ቅዳሴ አለ ዜማ አለ አቋቋም አለ ለእግዚአብሔር ክብር ይግባውና በዛን ዘመን የነበሩ የኔታ ሀረገወይን የምንላቸው እውቁ ታዋቂው መናኙ አባት እስከዛሬ ድረስ በገዳሙ አሉ ያቋቋም መምህር የነበሩ እሳቸው ናቸውና ሁሉም ትምህርቱን ይማራል የገዳሙ ስርዓት አለው ጧት ኪዳን ነው ከኪዳን በኋላ ጾም ካልሆነ ቁርስ ይበላል ከቁርስ በኋላ ትምህርት ነው ከትምህርት በኋላ መሳ ነው ከመሳ በኋላ ትምህርት ነው ከ9 ሰዓት እስከ 11 ሰዓት የልማት ስራ ነው የልማት ስራ እና ለማለን በየተመደብንበት እና ለማለን በግቢው ፓፓዬ ብርቱካኑ ልዩ ልዩ አትክልቶች አሉ እነሱን እና ለማለን እነዛ አትክልቶች ለሌላ አካል ይሸጥና ተመልሶ የተማሪ ቀለብ ነው የሚሆነው ከ11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት የጸሎት ስነ ስርዓት ይከናወናል ከጸሎት ስነ ስርዓት በኋላ ወደ እራት ፕሮግራም ነውና እጅግ በጣም ደስ የሚል ህይወት እስከዛሬ ድረስ ዙዋይ የነበሩ ልጆች ከአንድ አብራክ እንደወጡ እህትና ወንድም ነው የምንተያየው በፍቅር ነው የምንተያየው እስካሁን ድረስ እግዚአብሔር ይመስገን ብዙ አለቃነ ጳጳሳት አሉ ከዙዋይ ሀመረ ብርሃን ይወጡ ገዳሙን ያገለገሉ አሁን በስራ ላይ ያለው ብፁ አቡነ ጎርጎሪዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ሁላችንም ያሳደጉን አባት አበምኔት ሆነው መጋቢ ሆነው አበምኔት ሆነው ያ አገልግሎታቸው ነው ዛሬ ለሊቀ ጳጳስና ያበቃቸው ብለን ነው እኛ ልጆቻቸው የምናምነው እነ ብፁ አቡነ ኤልያስ እነ ብፁ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እነ ብፁ አቡነ ናትናኤል በርካታ ሊቃነ ጳጳሳት ከዙዋይ ሀመረ ብርሃን ቅዱስ ገብርኤል የወጡ አባቶች ናቸው
ያቺ ገዳም ያፈራቻቸው ናቸው። በርካታ አባቶች የቤተ ክርስቲያን የሥራ መሪዎች ናቸው። በአገር ውስጥም በውጭ ዓለማት እንዴት ነበር? እንዴት ነው? አዎ በጣም ግምገማ አለው ትምህርቱ፣ በጣም ግምገማ አለው። ብፁዕ አቡነ ጎርጎሪዎስ ባላሰብክበት ሰዓት ይጠሩና ምን ተማርክ፣ የት ደረስክ፣ ይህንን በል ይሉሃል፣ ይጠይቁሃል። ወደ እሳቸው ከቀረብክ ወይም ደግሞ እሳቸውን አገኛለሁ ብለህ ትገምተህ በሁሉም ነገር ሬዲ ሆነ ነው፣ ዝግጁ ነን። ትምህርቱ እጅግ በጣም በጥራት ነው የሚሰጠው። ሁሉ ነገር ተገድ አይደለም፣ ራስህ በፍቅር ነው የምትማረውም። እና ቁጥጥር አለ፣ ክትትል አለ፣ እንደገና እርስ በርስ ውድድር አለ። እውቀት ለማግኘት ቶሎ ለመሸጋገር ወደ ሌላ ትምህርት ለመሸጋገር ጥሩነቱ ምንድን ነው? አቋቋም ፍለጋ ሌላ ቦታ አትሄድም፣ ዜማ ፍለጋ ወደ ሌላ አትሄድም። እዛ ሁሉ ነገር የተሟላ ስለሆነ ከአንዱ መምህር ወደ አንዱ መምህር ነው የምትሄድ። ያንን ለመሸጋገር ራስ ጥረት ታደርጋለህ። እንቅልፍ የለም፣ መተኛት የለም። በዛ ቦታ እስከ ሌሊቱ 5 ሰዓት 6 ሰዓት ድረስ ቅጸላ ነው። ቀን የተማሩትን ማታ ማታ ይቀጸላል፣ ይነበባል። ወደ ገጠሪቷ ቤተ ክርስቲያን እየሄድን እናገለግላለን። አመት በዓል ሲሆን እኔም ሁሌ የማስታውሰው መጋቢት መድኃኔ ዓለም፣ ጥቅምት መድኃኔ ዓለም ጨፌ ጅላ የሚባል አለ። አርሲ ክፍለ ሀገር ውስጥ መድኃኔ ዓለም በዓል ነው የሚከብሩ። ከእኛ ጋር ቀዳሽ፣ ዲያቆን፣ ቄስ፣ መርጌታ አሟልተው ከእኛ ነው የሚወስዱን። ፈረስ ይዞ መጥቶ በፈረስ ነው እኛ ነው የሚወስዱን። ገዳሙ ይመድባል። የሚገርመው ነገር ይህንን የሚያደርጉት እዛ ያሉት ክርስቲያኖች አይደሉም። እዚያ ያሉት የኦርቶዶክስ ልጆች አይደሉ፣ ሙስሊሞች ናቸው፣ ሼኪዎች ናቸው። ፈረስ ይዘው ልመጥተው የሚወስዱ እዛ ሄዶ የቤተ ክርስቲያን ቁልፍ ይዘው ያሉት ሼኮች ሙስሊሞች እጅ ነው ያሉ። ምግብ የሚያበሉን፣ ምግብ የሚያዘጋጁን፣ የሚንከባከቡን ሙስሊሞች ናቸው። ያ የጨፌ ጅላ መድኃኔ ዓለም ቤተ ክርስቲያን እንደ ራሳቸው ነው የሚያዩት፣ እንደ ራሳቸው ሙስሊሞቹ ማለት ነው። አሁን ዛሬ ፖለቲካ ሆነና የፖለቲካ ወቅት ሆነና እንደ መቻቻል ምንምን ምንም እየተባለ የተለያየ አማርኛ ይወራል። በፍጹም አይደለም፣ በፍጹም አይደለም። የኢትዮጵያውያን አንድነት፣ የኢትዮጵያውያን ህብረት ቀደምም ሲል በደርግ ወቅትም ይሄ እንግዲህ የምነግርህ ያለ እኮ በሰባዎቹ በሰማንያዎቹ ዓመተ ምህረት መግቢያ ላይ ያለውን ታሪክ ነው የምነግርህ ያለ እና በዛን ሰዓት እንዲህ አይነት ሂደት ነበር። ይሄ መቼ ማረሰው ሙስሊሞች ዛሬ ሆኜ ሳስበው ያኔ ልጅ ነኝ። ሙስሊሞች ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን መስዋዕት አድርገው ቤተ ክርስቲያንን ማስገልገላቸው ታቦቱ በዕለቱ ከብሮ መዋል አለበት ብለው፣ ይሄ ብቻ አይደለም፣ በባህላቸው እየጨፈሩ ታቦቱን ያከብሩ ነበር ሙስሊሞች። ይሄ ሁሉም የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ያደጉ ልጆች የሚያውቁት ጉዳይ ነውና እጅግ በጣም የሚያስደስት ጊዜ ነበር ያሳለፍነው። ውትድርና ነበር በደርግ አፈሳ ምናምን። እሱ ወቅት እንዴት ነበር ያለፈው በእናንተ አካባቢ? ነበረ አጋጣሚ ላይ እኔ ያው እንግዲህ ልጅ ነኝ፣ ለዛ ለአቅመ ውትድርና አልበቃሁም። በዛን ሰዓት ልጅ ነኝ፣ ገዳም ነኝ ያለሁት። ገዳሙ ደግሞ የተከበረ ነው። ከገዳሙ ለውትድርና የሚበቃ ሰው ይሰጠኝ ምን የለም። እና አሁን ዛሬ እንዲህ ብዬ ባልነግርህም ከውትድርናም ሸሽተው የገቡም አሉ። እንያዛለን ብለው ገዳሙ መጥተው ተጠልለው የገቡም አሉ። እንደ አጋጣሚ ሆኖ ሀገር ቤት በአፈሳ ከቆሎ ትምህርት ቤት በአፈሳ ተይዘው ከሰሜኑ በአፈሳ ተይዘው በአውቶቡስ ተጭኖ ወደ ጦላይ ሲወስዷቸው ዝዋይ ከተማ ጋር ሲደርስ ለሽንት ያቆማቸዋል። እዛ ጋር በቆሎ አለ፣ በቆሎ አትክልት በጣም ረዣዥም ነው። ለሽንት እንደሚሄድ ሰው አንዱ የቆሎ ተማሪ ተሽሎክልኮ ጠፋባቸው፣ ተሰወረ። ሸሽቶ የት ይመጣል? ገዳም እኛ ጋር መጣ። እኛ ጋር መጥቶ ከየት ነው? እንደዚህ ነው፣ አምልጬ ነው የመጣሁት። እኔ መርጌታ ነኝ፣ አቋቋም ስማር ነበረ፣ ከዛ ቤት ነው የመጣሁት። ይኸው እንደዚህ ስሉ ገዳሙ ተቀበለው፣ ልጅ አደረገው። በዛው ትምህርቱን ቀጠለ፣ በዛው ቆየ፣ በዛው መነኮሰ በምንኩስና። ዛሬ ሊቀ ጳጳስ ነው። ያ አካል በሊቀ ጵጵስና ደረጃ ቤተ ክርስቲያንን እያገለገሉ የእግዚአብሔር መጠራት እግዚአብሔር የጠራው ለክርስቶስ ውትድርና እንጂ ለዓለማዊ ውትድርና እንዳልሆነ ማረጋገጫ ነው። እና ይሄ ሁሉ ሂደት ነበረ እና ገዳም ውስጥ እኛ ተከብረን ነው የተቀመጥ ነው እንጂ ማንም ገዳሙን የሚደፍር የለም። ገዳሙ የተከበረ ነው። ገዳሙ የብፁዕ አቡነ ጎርጎሪዎስ። አቡነ ጎርጎሪዎስ አንድ የስራ መሪ ታላቅ ከሆነ፣ አንድ የስራ መሪ ኃላፊነቱን በአግባቡ የሚወጣ ከሆነ ማንም አይደፍረውም። ምንድን ነው የሚባለው? በአባባል እንኳን አያያዙን አይቶ ጭብጦን ቀሙት አይደለም የሚባለው?
عند أيازنو كفتة يلم بزان وقت بس أبو نجورجوريوس لا بوليتيكا نيوش بوتاي ساتو كبوليتيكا نيوش غارة هبرة يلاشو الساتشو سلا بيتا كريستيان بيتشانا تك أدامي على ماتشو سلا زي ما نما إذا فرايتو بوليتيكا نيوش أي إذا فرايتو مقدامو تكبرونه بريمي كم مثلنا ما نمو دزا إنجدي بيمتو بيمتو سبعة مس ثمانية مس بيرسنت لو تدرينا بقى تمارين وزايلو يوصل نبرة عند بدر زمن عند نبرة أسرار هيدات ما وصل يتشال نبرة عن قدامو إخيارهم تبقىو يبص إن ساتشوم يا باتو تشاتشنم تنكاري قدامو ناس كبروتنو. ود يا أرثوذكس تاهدول جوج كدوس يا أقوب إندالو سرائيل الله أمنت يا موتنا ويلال سلازهم أمنت بس راي جلز علينا كهاي منوت أوقات ما صفى في المهابر كار أبرون يسرو. አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969 በአቢሲኒያ ባንክ 73744075 በአዋሽ ባንክ 01 3205 3998 00 በወጋገን ባንክ 0898 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909604152 በ0920744622 በ0911147521 ይደውሉልን ስለ ትብብራችሁ ከልብ እናመሰግናለን።